ዜና መጽሔታችን የሀገር ውስጥና የውጭ ስፖርታዊ መረጃዎች የሚቀርቡበት ሰዓት ላይ ደርሷል። መለሰ ገዛቸው ከመረጃዎች ጋር እየጠበቀን ነው። መለይ ከመረጃዎች ጋር መልካም ቆይታ። አመሰግናለሁ አና። የኢትዮጵያ ፕሪሚየር ሊግ 15ኛ ሳምንት መርሃ ግብር ጨዋታዎች ዛሬ ይጀምራሉ። የሳምንቱ የመክፈቻ መርሃ ግብር በ11 ነጥብ ልዩነት 6ኛ ላይ የሚገኙት አዳማ ከተማዎችና 13ኛ ደረጃ የሚገኙት ኢትዮጵያ መድኖች የሚገናኙበት ነው። በደሞዝና የጥቅማ ጥቅም ጉዳይ ሙሉ ለመመድ መስራት የተሳናቸው አዳማዎች ከዚህ አስቸጋሪ ሁኔታዎች ጋር እየተጋፈጡም ቢሆን በ22 ነጥቦች 6ኛ ደረጃ ላይ ይገኛሉ። ደካማ የውድድር ጉዞ እያደረጉ የሚገኙት ኢትዮጵያ መድኖች በሁለት ጨዋታ ብቻ ድል ሲያደርጉ በሰባቱ ሽንፈት አስተናግደው በተቀሩት አቻ በመሆን 13ኛ ደረጃ ተቀምጠዋል። ሁለቱ ቡድኖች በሊጉ እስካሁን 20 ጊዜ ተገናኝተዋል። አዳማዎች 7 ጊዜ ሲያሸንፉ መድኖች ደግሞ 3 ጊዜ ድል ቀንቷቸዋል። ቀሪ 10 ጨዋታዎቻቸው ደግሞ ባቻው ጥይት ተጠናቀዋል። ጨዋታው ቀን 9 ሰዓት ሲል ይጀምራል። በምሽቱ መርሃ ግብር ደግሞ ሁለት በተቃራኒ መንገድ እየተጓዙ የሚገኙ ቡድኖች የሚገናኙበት ነው። ኢትዮጵያ ቡና ከሀምበሪቾ ዱራሜ ጋር የሚገናኙ ይሆናል። አሰልጣኝ ነጻነት ክብሬ ወደ መንበሩ ያሳደጉት ቡናማዎቹ ከጨዋታ ጨዋታ እየተሻሻሉ ይገኛሉ። በ25 ነጥቦችም ወደ አራተኛ ደረጃ ከፍ ብለዋል። በአሰልጣኝ ነጻነት ካደረጓቸው 7 ጨዋታዎች ምንም ሽንፈት አላስተናገዱም። አምስቱን ደግሞ ድል አድርገዋል። በተለይ በመጨረሻ የጨዋታ ሳምንት የሊጉ መሪ መቻል ላይ የተቀዳጁት የአራት ለባዶ ድል ለቡድኑ እድገት አይነተኛ ማሳያ ሆኗል። ሀምበሪቾ በበኩሉ ወደ ሊጉ ከመጣ በኋላ ከባድ የውድድር ዓመት እያሳለፈ ይገኛል። ከ14 ጨዋታዎች በሰበሰበው 6 ነጥብ መጨረሻ ሆኖ ዛሬ ከቡናማዎቹ ጋር ይጫወታል። ሁለቱ ቡድኖች በሊጉ ለመጀመሪያ ጊዜ የሚገናኙ ሲሆን ጨዋታው ምሽት 12 ሰዓት ሲል የሚጀምር ይሆናል። የኢትዮጵያ ፕሪሚየር ሊግ የ2016 ዓመት የመጀመሪያ ዙር መርሃ ግብር በዚህ ሳምንት ይጠናቀቃል። በሳምንቱ ፋሲል ከነማ ከኢትዮጵያ ንግድ ባንክ፣ ባህር ዳር ከተማ ደግሞ ከወላይታ ድቻ የሚያደርጓቸው ጨዋታዎች ትኩረት አግኝተዋል። ሀና ማርያም መስፍን። Welcome to it. Yes, we're coming to you live from Adama Science and Technology Stadium. That's where we're coming to you live from. የ2016 የኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር ጊዜ የ15ኛ ሳምንት ጨዋታዎችን አከናውኖ ይጠናቀቃል። የዚህ ሳምንት የሊጉ መርሃ ግብርም ከሐሙስ እስከ እሁድ በሚደረጉ ተጠባቂ ጨዋታዎች ይከናወናል። መስከረም 20 ሀብሎ ሊጉን የጀመረው ፕሪሚየር ሊጉ በየሳምንቱ አጓጉ የሆኑ የጨዋታ እንቅስቃሴዎችን ከነውጤቶቻቸው እንዲሁም በየጨዋታዎቹ ጎልተው የሚወጡ ተጫዋቾችን እያስመለከተን እዚህ ደርሷል። በ16ቱም ክለቦች መካከል ያለው የነጥብ መቀራረብ በቀላሉ የደረጃ ለውጦችን እንድንመለከትም አድርጎናል። በዚህ ሳምንት የሊጉ መርሃ ግብርም ይህንን የደረጃ ለውጥ የሚያስቀጥሉ ጨዋታዎች ይጠበቃሉ። በሳምንቱ ከሚደረጉ ጨዋታዎች መካከል አዳዲስ ተጫዋቾችን ወደ ስብስባቸው በመቀላቀል ቀዳሚ ተጠቃሽ የሆኑ ቡድኖች የሚገናኙበት ጨዋታ ትልቅ ቅድመ ግምትን ያገኛል። በዕለተ አርብ ምሽት 12 ሰዓት ላይ ፋሲል ከነማ ከኢትዮጵያ ንግድ ባንክም ተጠባቂ ፍልሚያቸውን ያከናውናሉ። በአምስት ጨዋታዎች ብቻ ከዚህ ቀደም ያላስመዘገበውን 3 ሽንፈት ያስተናገደው ኢትዮጵያ ንግድ ባንክ አሁንም ሌላ ፈተና ከአጼዎቹ ይጠብቀዋል። በመካከላቸው የ6 ነጥብና የ2 ደረጃ ልዩነት ይዘው የሚገናኙት ቡድኖቹ ጥንቃቄ የተሞላበትን ጨዋታም የሚያከናውኑ ይሆናል። የውበቱ አባቶ ቡድን ፋሲል ከነማ ከ14 ጨዋታ በ6 አሸንፎ በ5 ነጥብ ተጋርቶ በቀሪ 3 ጨዋታዎች ደግሞ ተረቶ በ23 ነጥብ አምስተኛ ላይ ሲገኝ፣ የበጸሎት ልዑል ሰገዱ ኢትዮጵያ ንግድ ባንክ በተመሳሳይ በ3 ጨዋታ ተረቶ በ2 ጨዋታዎች አቻ ወጥቶ በ9 አሸንፎ በ29 ነጥብ ሁለተኛ ደረጃ ላይ ይገኛል። የሁለቱ ቡድኖች ፍልሚያ ውጤት ንግድ ባንክ ካሸነፈ በጊዜያዊነት መሪነቱን ከመቻል ለመረከብ፣ ፋሲል ከነማ ደግሞ ነጥቡን ከፍ አድርገው የመጀመሪያውን ዙር የተሻለ ደረጃ ይዞ ለማጠናቀቅ ይጫወታሉ። ፎ ሳምንት ከአዳማ ከተማ ጋር ሲጫወቱ ያቻነት ግብ ያስቆጠረው ጌታነህ ከበደ ይጠበቃል። በዚህ ጨዋታ ንግድ ባንክ በበኩሉ የቀደመ ጥንካሬውን መመለስን በሚሻበት ጨዋታ መሀል ሜዳ ላይ ብልጫ መውሰድና ድሎችን መፍጠር ይጠበቅበታል። በሳምንቱ ሌላኛው የምንመለከተው ጨዋታ በቅርቡ የሊጎ መርሃ ግብሮች በተለያየ ውጤት ጉዞ ላይ የሚገኙትን ሁለት ቡድኖች የሚያገናኘው ጨዋታ ነው። በዕለተ አርብ ወላይታ ዲቻ ከባህር ዳር ከተማ ይጫወታሉ። በሁለት ነጥብ ተለያይተው ወላይታ ዲቻ በ22 ነጥብ ሰባተኛ፣ ባህር ዳር ከተማ ደግሞ በ19 ነጥብ ስምንተኛ ደረጃ ላይ ሆነው ነው ተጠባቂ መርሃ ግብራቸውን የሚያደርጉት። ባለፉት 5 ጨዋታዎች ላይ 1 ነጥብ ብቻ ማሳካት የቻሉት የጣና ሞገዶቹ አሁንም ለሌላ ፈተና ራሳቸውን ሲያዘጋጁ የሚጋፈጡት ሽንፈት ካስተናገደ 3 ጨዋታዎችን ያስቆጥ
ያስቆጠረውን የያሬድ ገመቹን ወላይታ ዲቻን ይሆናል። ግልጽ የግብድሎችን በመፍጠር በኩል የተቸገረ የሚገኘው ባህር ዳር ከተማ አሁንም በሚፈተንበት ጨዋታ የተከላካይ ክፍሉ በዚህ መርሃ ግብር ፈተና እንደሚበዛበት ይጠበቃል። በኮከብ ግብ አስቆጣሪዎች ደረጃ በሰባት ግቦች ሁለተኛ ላይ የተፎካከረ የሚገኘው ቢኒያም ፍቅሬ እንዲሁም በባየ ገዛኸኝና ዘላለም አባቴ የሚመራው የወላይታ ዲቻ ፊት መስመርን ለማስቆም በያሬድ ባየ የሚመራው የጣና ሙግዶች የተከላካይ መስመር ራሱን በደንብ ማዘጋጀት ይኖርበታል። ሁለቱም ቡድኖች የተሻለ ደረጃ ይዘው ለመጨረስ ወሳኝ ፍልሚያቸውንም ያደርጋሉ። በሳምንቱ የንግድ ባንክን ውጤት አይቶ የሚገባው መቻል ከሻሸመኔ ከተማ ጋር ይጫወታል። ቀስ በቀስ ቡድናቸውን እያደራጁ የሚገኙት ኢትዮጵያ ቡናዎችም ጥሩ ቅርጻቸውን ለማስቀጠል ከሀምበሪቾ ድራሜ ጋር ይጫወታሉ። ከመሪዎቹ ላለመራቅ በጥንቃቄ ጨዋታዎችን እያደረገ የሚገኘው ቅዱስ ጊዮርጊስም ከሲዳማ ቡና ጋር ተጠባቂ ፍልሚያ አለው። ከአራት ወራት በላይ የዘለቀው የ2016 የኢትዮጵያ ፕሪሚየር ሊግ ጅማሮም የመጀመሪያ ዙር ፍጻሜን በመጪው እሁድ የምንመለከት ይሆናል። The biggest blunder